ሌላው እጅግ በጣም አስፈላጊው ስብዕና responsibility መውሰድ ነው ኃላፊነትን መውሰድ ይሄ በጣም አስፈላጊ ነው taking responsibility ስለዚህ አንድ የቢዝነስ ሰው የሴልስ ሰው መጀመሪያ ማድረግ ያለበት ህይወቱን ጉዳይ የሥራውን ጉዳይ ኃላፊነት ማን ላይ ነው ማድረግ ያለበት ራሱ ላይ ነው ወይስ መንግስት ላይ ነው ወይስ ሌሎች ሰዎች ላይ ነው ማን ላይ አድርገው ራሱ ላይ ማድረግ አለበት ስለዚህ taking responsibility ማለት እኔ የማመጣው ውጤት የምሰራው ስራ በቢዝነስ በሴልስ ስራ ውስጥ የማመጣው ውጤት እኔ ላይ የተመሰረተ ነው እንጂ ከኔ ውጭ ያሉ ነገሮች ሊፈታተኑኝ ይችላሉ አዎ እንቅፋት ሊሆኑብኝ ይችላሉ yes ሊከዳደሩኝ ይችላሉ yes ነገር ግን አይጥሉኝም ሞደቅ የምችለው በማን ብቻ ነው በራሴ ስንፍና ብቻ ነው ብሎ ነው የሚያስበው ኦኬ ስለዚህ ወደ ቢዝነስ ዓለም ስንገባ we should take responsibility this business is my responsibility when you have a vision that vision is your responsibility guys አንዳንድ ሰዎች ራዕይ ሰንቁና ራዕያቸው እንዲሳካ ቤተሰብ ሊያግዛቸው ይገባል ብለው ያስባሉ ራዕይ እንዲሳካ ሌሎች ሰዎች ሊስማሙ ከኔ ጋር ያስፈልጋል ብለው ያስባሉ that's wrong መንግስት እኔ ሐሳቤን ይዤለት ሲሄድ ቀይ ምንጣፍ አንጥፎ ሊቀበለኝ አበባ ይዞ ሊቀበለኝ ያስፈልጋል ብሎ ያስባሉ that's wrong most of the people outside of you challenge ነው የሚያደርጓችሁ resist ነው የሚያደርጓችሁ okay ለምን ካላችሁ የናንተ ቪዥን የናንተ ጉዳይ ነው guys የናንተ ጉዳይ ነው ማንንም እዛ ጉዳይ ውስጥ እናንተ ያያችሁትን ስራ አይቶ እናንተ የተሰማችሁን ያሰባችሁትን ነገር ተረድቶ ሊያግዛችሁ በተለይ በጅማሯችሁ ወቅት አይመጣም ስትጀምሩ ብቻችሁን ነው የምትጓዙት መጀመሪያ ወደ አሰባችሁት ዓላማ ስትጓዙ ብቻችሁን ሰዎች አይቀበሏችሁ እንደውም ይፈትኗችኋል ቻሌንጅ ይሆኗችኋል ይሄ ሆን ተብሎ የተሰራ ነው ለምን እናንተ ያንን ፈተና ካላለፋችሁ ወደ ህልማችሁ አትሄዱ ህልም አልጋ በሆነ መንገድ ላይ የሚገኝ ቢሆን ኖሮ ብዙ ሰው ባለራዕይ ብዙ ሰው የሥራ ፈጣሪ ብዙ ሰው ባለሀብት ይሆን ነበር ነገር ግን በእንቅፋቶች እና በተለያዩ ኦብስታክሎች የተሞላ ነው ያንን ማለፍ የሚችሉ ብቻ የሚያገኙት በረከት ነው በሽያጭ ስራ ውስጥም ስንገባ ይሄ የተሰጠን ታርጌት የኛ ኃላፊነት ነው we have to sell our product ኢኮኖሚው ጥሩ አይደለም አልተረጋጋም ኦኬ ሊሆን ይችላል ኮቪድ ወረርሽኝ ገብቷል ኦኬ that's true ብዙ አይነት ነገሮች ኮምፒውተሮች ገብቷል ገበያ ውስጥ yes that may be true but that's not the competitors it's not the covid it's not the government it is me who has to accomplish my targets guys የኛና የኛ ኃላፊነት ነው ካልሆነ ሌሎች ሰዎች እንዲቀየሩ ሌሎች ሰዎች እኛን እንዲያግዙ ሌሎች ሰዎች ላይ ከሆነ መፍትሄ አለ ብለን እናስብ ከሆነ እኛ እንድንቀየር መጀመሪያ ማን መቀየር አለበት ማለት ነው ውጫዊ ነገሮች መቀየር አለበት ማለት ስለዚህ ውጫዊ ነገር ደግሞ will never change until we change so let's take responsibility guys የኛ ህይወት ማን እጅ ላይ ነው ያለው ከፈጣሪ ቀጥሎ እኛ እጅ ላይ የኛ ጉዳይ ነው ቤተሰቦቻችን yes አሳድገውናል በቃ this is our life this is our journey competition አለ ማርኬት ውስጥ yes አለ but we will beat the competition I'm proud that I will beat the competition ሴልስ ላይ ስንወጣ ብዙ አይነት ቻሌንጅ አለው yes ከስተመሮች ብዙ ኦብጀክሽን አላቸው yes but it is my responsibility to sell to convince them to be in front of them to explain about the product and to move out the product it is whose responsibility my responsibility say it louder የማን ኃላፊነት ነው it's our responsibility my responsibility guys ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን ጻፉልን የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ